That's great, thank you. ሰላም ሰላም ክብራትና ክብራን ተመልካቾቼ፣ ይህ የዶሮ እርባታ ለጀማሪዎች ሰኞ ቻናላችን ነው። ስለ ዶሮ እርባታ ብዙ የሚወራበት ብዙ ኢንፎርሜሽን የምታገኙበት በነፃ ቤታችሁ ብቻ ቁጭ ብላችሁ ስለ ዶሮ እርባታ ያለውን ቀን በቀን ያለውን የገበያ ትስስር ወይም ደግሞ ስለ ዶሮ ገበያ የምታውቁበት ቻናል ነው። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ቲክቶክ ላይ አለን፣ ቴሌግራም ላይ አለን፣ ፌስቡክ ላይ አለን። በእነዚህ ሁሉ በጽሁፍ፣ በፎቶ፣ በቪዲዮ በተለያዩ መረጃዎችን እናቀርብላችኋለን። እናንተ ብቻ ፎሎ ላይክ እያደረጋችሁ የእኛ ቤተሰብ መሆን ነው። የእኛ ቤተሰብ ስትሆኑ ደግሞ በነፃ ስለ እርባታው የተለያዩ መረጃዎች ይደርሷችኋል ማለት ነው። ይህም እንዲሆን ደግሞ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ የደውል ምልክቱን በመጫን መረጃው በፍጥነት እንዲደርሳችሁ ያስችላል። ዛሬ የምንወያየው ወይም ደግሞ ዛሬ ልንናገር የምንወደው ብዙዎቻችሁ የጠየቃችሁን የጫጩት አስተዳደግ እንዴት ነው፣ ጫጩቶች እንዴት፣ ምን አይነት እንክብካቤ ያስፈልጋችኋል? ብዙ ሰዎች ጫጩትን መስራት ትፈልጋላችሁ። የተወሰነ የጫጩት እጥረት አለ። ያ የጫጩት እጥረት እንዴት ልትፈቱ ትችላላችሁ? እሱንም ጥቆማ እንሰጣለን። ጫጩት ከየት ይገኛል? እሱንም ጥቆማ እንሰጣለን። ግን በዋነኝነት ልናነሳ የምንፈልገው ጫጩቶች እንዴት፣ ምን አይነት እንክብካቤ ያስፈልጋችኋል? ጫጩቶች ብዙ ጊዜ በምንሰማበት ወቅት ጫጩቶች የመሞት እድላቸው በጣም ከፍተኛ ነው። የሞርታሊቲ ሬታቸው በጣም ከፍ ያለ ነው። ስለዚህ ይህንን የሞርታሊቲ ሬት እንዴት ዝቅ አድርገን እንደምናውቀው ሞርታሊቲ ሬትን ወደ ዜሮ መመለስ አይቻልም። በተወሰነ መልኩ የተወሰኑ ፐርሰንቶች ይኖሩታል። ግን ያንን ፐርሰንት ወደታች ዝቅ አድርገን እንዴት ሞት መቀነስ፣ የጫጩቶች ሞት ቀንሰን እንዴት ፕሮፊታብል ቢዝነስ እናቋቁማለን የሚለውን እናያለን ማለት ነው። ስለዚህ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ስለኛ አገልግሎት የተወሰነ ልንገራችሁ። እኛ ዘርፈ ብዙ ስራዎችን ነው የምንሰራው እንደሚታወቀው። ግን ብዙዎቻችሁ ተደራሽ አልሆነም። በተለይ ክፍለ ሀገር ያላችሁ ሰዎች ጋር ከትራንስፖርት ችግር ጋር የተለያዩ ሰዎች እየጠየቁን ነው። ግን አሁን ላይ እያስተካከልን እንገኛለን። የተወሰነቱን ልጥቀስላችሁ ስለኛ ከኛ አገልግሎት የምታገኙትን ማለት ነው። እንቁላል ድርጅቶች ማስረከብ፣ የቄብ ዶሮ ሽያጭ። እዚህ ጋር ግን ተንተን አድርጌ ልንገራችሁ። ቄብ ዶሮ ሲባል የኛ የእንቁላል ጣይ ብቻ ነው የሚሸጠው። የእንቁላል ጣይ ዶሮችን ብቻ ነው የሚሸጠው፣ ማለትም ቄብ ዶሮችን ብቻ ማለት ነው። ቦቫንስ ይባላሉ እነዚህ ቦቫንሶች። ብዙ አውርተንባቸዋል፣ በጣም ብዙ አውርተንባቸዋል። መልስ ብላችሁ ማየት ትችላላችሁ። እርባታችሁ ድረስ እናመጣላችኋለን። በራሳችን ትራንስፖርት፣ በራሳችን ክሬት፣ በራሳችን ሙሉ ወጪውን ሸፍነን እርባታችሁ ድረስ እናመጣላችኋለን። እናንተ መልፋት፣ መንከራተት፣ መድከም አይጠበቅባችሁ ማለት ነው። ሌላው ክትትልና ድጋፍ እናደርጋለን። በዶሮ እርባታ ላይ ክትትልና ድጋፍ የሚያደርጉ ዶሮ ሸጠው ክትትልና ድጋፍ እናደርጋለን ከሚሉት ውስጥ ከሚያደርጉትም ውስጥ አንዶቹ እኛ ነን፣ ወይም ደግሞ ዋነኞቹ እኛ ነን ማለት ነው። ዶሮ እርባታ ዘርፍ ላይ እንደዚህ አይነት ይሄ የግዑዝ ነገር ስላልሆነ ህይወት ያለው ነገር ስለሆነ ክትትልና ድጋፍ የሚያደርጉ የሉም ከነጭራሹ ማለት ነው። አንዴ ዶሮ ከገዛችሁ በኋላ ምንም አይነት ኃላፊነት አይኖርባቸውም፣ ድርጅቶችም ሆኑ ግለሰቦች። እኛ ግን ለሰጠናቸው ዶሮች ሙሉ ኃላፊነቱን ወስደን እንከታተልላቸዋለን ወይም ደግሞ ድጋፍ እናደርግላቸዋለን ማለት ነው። ስለዚህ ይሄ ለየት ያደርገናል። ሌላው ክትባት አሰጣጥ ወቅት ላይ ምክር አገልግሎት መስጠት እና ቦታ ጥቆማ ማድረግ ማለት ነው። ሌላው በማኑዋል የተደገፈ ስልጠና የተወሰኑ ፓርቶችን ግዴታ አንድ ዶሮ አርቢ ማወቅ ያለበትን ስለ እርባታ ያለውን ኢንፎርሜሽን እናሰለጥናለን ማለት ነው። ሌላው የሙሉ የማቋቋም ስራ እንሰራለን። ሙሉ ግብአት እናቀርባለን። የመኖም ሆነ የዶሮዎችም ሆነ በዶሮ እርባታ ዘርፍ ላይ ምንም የምታጡት ነገር ስለሌለ። ሌላው ደግሞ ኬጅ ኦርደር እየተቀበልን ነው። ኦርደር የምንቀበለው ክፍያ የፈጸሙትን ብቻ ነው። ክፍያ የፈጸሙት እየተሰራላቸው ነው። ክፍያ ያልፈጸሙት ደግሞ ክፍያ ሳትፈጽሙ ኦርደር ያደረጋችሁ ወደኋላ ይቀርባችኋል ማለት ነው። ስለዚህ ክፍያ የከፈሉ ብቻ እያስተናገድን ያለ ነው። እናንተም አካውንታችንን በመጠየቅ ብር እያስገባችሁ የቀጠሮ ቀን መውሰድ ይኖርባችኋል ማለት ነው። ሌላው የመኖ ማምረት ስራ ያው በጣም አዋጭ ስራ እንደሆነ ይታወቃል። ብዙዎች የማይደፍሩት እኛ ወደ ቢዝነሱ እናቀላቅላችኋለን። ሙሉ የእርባታ ስልጠና እንሰጣለን ማለት ነው። ስለዚህ ሙሉ የእርባታ ስልጠና ማለት በቄቦች፣ በጫጩቶች፣ በስጋ ዶሮዎች፣ በእንቁላል ጣዮች፣ በመኖ ዝግጅት በመሳሰሉት እናሰለጠናችኋለን። ሙሉ እውቀት ይዛችሁ ወደ እርባታው ትገባላችሁ። ክትትልና ድጋፍ አለን።
ስለዚህ ስለ ስራችን ይሄንን ይመስላል ማለት ነው። ብዙዎቻችሁ ያው ተደጋግሞባችኋል ይሄ ማስተዋቂያ ግን ላልሰሙት ለማሰማት ያክል ማለት ነው። ስለዚህ ወደ ዋናው ጉዳይ ወደ መጣውበት ጉዳይ ወይም ደግሞ ስለ እርባታ ስለ ጫጬቶች አስተዳደግ የተወሰኑ ነገሮችን እንበል። በመጀመሪያ ደረጃ የምናያቸው ምንድናቸው? ጫጬቶችን ጤንነታቸው ማረጋገጥ በተለይ ወደ እርባታ ከመጡ በኋላ ጤንነታቸው ምን ላይ ነው? የተወሰነ ስትረስ ቢኖርባቸው ወይም ደግሞ የመጨናነቅ የመደበር ስሜት አዲስ ኢንቫይሮንመንት አዲስ ቤት አዲስ ሁሉም ነገር አዲስ ነገርን በሚለምዱበት ሰዓት የተወሰነ ጊዜ ሊያስፈልጋቸው ይችላል፣ ዶሮች ያን ነገር አዳፕት ለማድረግ ማለት ነው። ስለዚህ ስትረሱ እንዳለ ሆኖ ውስጣዊ ችግር በተለይ በባክቴሪያ የሚመጡ በጀርሞች የሚመጡ በቫይረስ የሚመጡ በሽታዎች ለዶሮ እርባታ በጣም አስጊ ስለሆኑ ያንን ከዛ ነፃ መሆናቸውን የጤንነት ማረጋገጫ ማድረግ አስፈላጊ ነው። ሌላው ቁጥሮ መረከብ የመሳሰሉትን ከድርጅቶች የምትረከቡ ከሆነ የተወሰነ እንደዚህ አይነት ችግር አያጋጥማችሁም፣ ግን ደግሞ ቁጥራችሁ ብትረከቡ የተሻለ ነው የሚሆነው። አቨሬጅ ዌታቸው ወይም ደግሞ ከጫጬቶቹ 2% የሚሆኑትን ዶሮች በዛው ልክ መዝኖ ማየት መመዝገብ አስፈላጊ ነው። ሌላው አንቲባዮቲክ እንዲሁም ደግሞ ለካርቦሃይድሬት ምንጭነት የሚጠቅመንን የስኳር የተበጠበጠ ስኳርን ከውሃቸው ጋር ቀላቅሎ መስጠት አስፈላጊ ነው። የተወሰነ የኃይል ምንጭ እንዲሆናቸው ያው ከአንድ ቀናቸው ጀምሮ በጣም የበዛ ሙቀትን ይፈልጋሉ። የበዛ ሙቀትን ማለት ከልክ በላይ የበዛ አይደለም፣ ግን በመጠኑ ለእነሱ እንዲስማማ ተደርጎ ሙቀት ያስፈልጋቸዋል። ያንንም ለማገዝ ሰውነታቸው የሙቀት ምንጭ እንዲያመነጭ የካርቦሃይድሬት ወይም ደግሞ ስኳር እንዲሁም ደግሞ አንቲባዮቲክ ቫይታሚን የተመሳሰሉትን መስጠት ይጠበቅብናል ማለት ነው። ሌላው ምንድን ነው የምናያቸው በመጀመሪያዎቹ ቀናት ውስጥ በተለይ ደግሞ በእነዚህ ከአንድ ቀን እስከ ሶስት ቀን ባሉት ቀናቶች ከማሞቂያ እንዳይርቁ፣ ብርድ እንዳይነካቸው፣ ንፋስ እንዳይነካቸው ዶሮዎችን ማንከባከብ ያስፈልጋል። ከማሞቂያ የሚርቁ ከሆነ ሙቀት ስለማያገኙ ወዲያው ሊሞቱ ይችላሉ። ስለዚህ ይህንን ጥንቃቄ ማድረግ አስፈላጊ ነው። ስለዚህ ጥበቃ ማድረግ አስፈላጊ ነው ማለት ነው። ሌላው ዶሮዎች በተለይ ከታዳጊ ቄብ ጀምሮ በጣም እድገታቸው ስለሚፋጠን ጥራት ያለው ውሃና ጥራት ያለው መኖ የተመጣጠነ መኖ ማዘጋጀት ጥሩ ነው። ስለዚህ ዶሮዎች ወዲያው እንዲደርሱላችሁ ወይም ደግሞ ወዲያው ወደ ምርት እንዲቀላቀሉላችሁ ይህንን ማድረግ አስፈላጊ ነው። ሌላው የተፋሰሰ ውሃ እንዳይመገቡ ጥንቃቄ ማድረግ፣ ይህ ማለት በጣም ቀጥተኛ የሆነ ለበሽታ ስለሚያጋልጣቸው ይህንን መከላከል በጣም አስፈላጊ ነው። የተፋሰሰ ውሃ ወይም ደግሞ ብዙ ጊዜ የተናገርኩት ወይም ደግሞ ኦልሞስት ሁሉም ቪዲዮ ላይ ማለት ይቻላል የተፋሰሰ ውሃና የተፋሰሰ መኖ ለዶሮዎች ጠንቅ ስለሆነ ያንን መከላከል አስፈላጊ ነው። ለጫጬቶች የሚያስፈልገው በካሬ ከ10 እስከ 15 ድረስ እንደ አየሩ ንብረት ማስገባት ትችላላችሁ፣ ግን በአብዛኛውን ጊዜ የተለመደው ከ10 እስከ 13 በሚለው ነው። ለጤናም ለክትትልም ለእንክብካቤም የበለጠ የሚያመቸው እሱ ነው፣ ውጤቱም ደግሞ የተሻለ ነው። በአንድ ቤት ውስጥ የሚያድጉ ጫጬቶች አንድ አይነት ዝርያ፣ አንድ አይነት እድሜና አንድ አይነት መልክ እንዲኖራቸው ይገባል። ይህ ማለት ከብዙ ነገር ከእድሜያቸው ያልተመጣጠነ ሁለት ባቾች የምታስገቡ ከሆነ ዶሮዎች አጋጣሚ በሚገናኙበት ሰዓት ወይም ደግሞ ዶሮዎች በሽታ በሚከሰትበት ሰዓት የመቋቋም እንትናቸው እድላቸው በጣም የተራራቀ ይሆናል ማለት ነው። ስለዚህ ዶሮዎችን በዛው ልክ በመልካቸው፣ በዝርያቸው፣ በከለራቸው፣ በእድሜያቸው መለየት አስፈላጊ ነው የሚሆነው ማለት ነው። ስለዚህ ይህንን ጥንቃቄ ማድረግ አለብን። ሌላው ደግሞ የመመገቢያ የመጠጫ ቁጥር ካነሰ ዶሮዎች በመሻማት ወይም ደግሞ ዶሮዎች በመደራረብ ዶሮዎችን ልናጣ እንችላለን። እንዲሁም ደግሞ የመፋሰስ ነገር ሊያጋጥመን ይችላል ማለት ነው። ስለዚህ የእድገት ልዩነት ሊሰፋ፣ ደካሞች ሊበዙብን ይችላሉ። ስለዚህ ፊዚካሊ ዶሮዎች እየተበላለጡ ይሄዳሉ ማለት ነው። ስለዚህ ይህንን መመገቢያና መጠጫ ፈጽሞ ማነስ እንደሌለበት ነው ሌላው የምናስቀምጠው። መኖ እንዳመጣጡ ቀድሞ የገባው ቀድሞ መውጣት መቻል አለበት። እነዚህ በተለይ በአጭር ጊዜ የሚበላሹ እንደነ የስጋና አጥንት ቫይታሚኖች፣ እነዚህ ባክቴሪያዎችን የመፍጠር አቅማቸው፣ ጀርሞችን የመፍጠር አቅማቸው በጣም ከፍተኛ ስለሆነ ግብአቶችን በትክክል ስቶር ማድረግ አስፈላጊ ነው። የተመረተ መኖ በቀላሉ እስከ 15 ቀን ከ15 እስከ 30 ቀን መብለጥ የለበትም። የተመረተ መኖ ወዲያው መጠቀም መቻል አስፈላጊ ነው ማለት ነው።
የመነው ቀመር ደግሞ በየጊዜው ባንለዋውጥባቸው የተሻለ ነው። ቋሚ የሆነ ኳሊቲ የተሻለ አይነት የመነው ሁኔታ በእናዘጋጅላቸው ማለት ነው። ሌላው መነው በመናስቀምጥበት ሰዓት በተለይ በቀድም እንደተነጋገር ነው የባክቴሪያ በቫይረስ በፓራሳይት ጥገኛ ተዋሲያን የምንላቸውን እንዳያራባ በደንብ ማየት አስፈላጊ ነው። በተለይ የመተንፈሻ አካላቸውን የዶሮ መተንፈሻ አካላቸው አካባቢ ስለሚጎዳቸው ያንን ጥንቃቄ ማድረግ መኖ በውሃ እንዳይበሰብስ ዝናብ ላይ እንዳይቀመጥ የተለይ ሻጋታን እንዳይፈጠር ማለት ነው። ስለዚህ ያንን ጥንቃቄ ማድረግ አስፈላጊ ነው። በተጨማሪ ደግሞ ውሃ ከመጠጫው ወደ መመገቢያ እንዳይፈስ ይህም ሻጋታን ስለሚፈጥር ያንን ማድረግ አስፈላጊ ነው። መቀራረብ የለባቸውም በራሳቸው እርስ በእርሳቸው በጣም መራራቅ መቻል አለባቸው። መመገቢያና መጠጫ በየመስመራቸው ተቀምጦ ማለት ነው። ሌላው ምንድነው ዶሮዎች ፈጽሞ ምግብ ማጣት የለባቸውም። ይህንን ከግምት ውስጥ ማስገባት አለባችሁ። ጫጬቶች ሳታስገቡ ዶሮም ሳታስገቡ በፊት ጫጬቶች ፈጽሞ ወይም ደግሞ ዶሮዎች ፈጽሞ ምግብ ማጣት የለባቸውም። ምግብ ማጣት ብቻ ሳይሆን የተመጣጠነ መኖ መሆን መቻልም አለበት። ስለዚህ በተለያየ ምክንያት መኖ እጥረት በሚከሰትበት ሰዓት መኖ ባይኖረን እንኳን ከፍተኛ ውሃ ስለሚጠጡ ዶሮዎች እነዚህ ኮክሲዶስ የሚባሉ የአሞኒያ ጋዝን የሚፈጥሩ በሽታዎች አሉ። በባክቴሪያ በቫይረስ ወለድ በሽታዎችን ስለሚያስከትልብን የኩሳቸው መቅጠን ወይም ደግሞ የተቅማጥ አይነት ባህሪ ስለሚያሳዩ ቤቱ በጠቅላላ ሊበሰብስ ይችላል። ያንን ሙሉ በሙሉ መቀየር አስፈላጊ ነው። ከመጠን በላይም እንዳይጠጡ ክትትል ማድረግ ከ250 ሚሊ ሊትር እስከ 300 ሚሊ ሊትር ድረስ ተባብለናል ከዚህ በፊት። ስለዚህ ከዚህ ቁጥር ውጪ የሚበልጥ ከሆነ በጣም አስቸጋሪ ይሆንባቸዋል ማለት ነው። ሌላው ምንድነው ለታመሙ ለደከሙ ዶሮዎች የተለያዩ ክፍሎችን ማዘጋጀት አስፈላጊ የሆነ ሕክምናና የቅርብ ክትትል ማድረግ አስፈላጊ ነው። ካላስፈላጊ ጩኸት ወይም ደግሞ በጣም የበዛ እንቅስቃሴ መኖር ዶሮዎች እረፍት የመንሳት ነገር ልናመጣን ስለምንችል ይህንን ጥንቃቄ ማድረግ አስፈላጊ ነው። ስለዚህ ጫጬቶች ላይ የምናደርጋቸው እንክብካቤዎች በተወሰነ መልኩ ይሄ ሙሉ በሙሉ ጨርሰናል ስለ ጫጬት ማለት አይደለም። ለተወሰነ ለእናንተ ይበቃቸዋል ብዬ ይጠቅማቸዋል ብዬ ያስቀመጥኳቸው ናቸው። ግን ከዚህ በተሻለ እናንተ ጥንቃቄ አድርጋችሁ መስራት ያለባችሁ ሞርታሊቲ ሬቱ ከፍ ያለ ነው። በተለይ ጫጬቶች ለጀማሪ ሰዎች አይመከሩም። ዶሮ ለጀማሪ ዶሮ አርቢዎች አይመከርም። የተወሰነ በቄቦች ለምዳችሁ ከዛ በኋላ ወደ ጫጬቶች ብትመለሱ ነው የሚመከረው። ስለዚህ ይሄ የተወሰነ ስለ ጫጬት በተለይ ከዚህ በፊት በልምድ ስትሰሩ የነበራችሁ አሁን ወደ ሳይንሱ መታችሁ መስራት ይኖርባችኋል። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። እኔን ለማግኘት ወይም ደግሞ እኔን ኢንፎርሜሽን ለመጠየቅ ከፈለጋችሁ በ0954 621324 እየደወላችሁ የዶሮ ግዥም ከፈለጋችሁ የኬጅ ለማዘዝም ከፈለጋችሁ የዶሮ ቤት የሚሸጥ የዶሮ ቤት ወይም ደግሞ የሚከራይ ቤት ባዶ ቤት በሰፊው ለመስራት ሙሉ የማቋቋም ስራ ስለምንሰራ ኪሳራ ውስጥ ያላችሁ ሰዎችም በትንሽ ክፍያ ብቻ ከኪሳራ እንድትወጡ እናደርጋለን። የእንቁላል መረከብ የምትፈልጉ ሰዎች ለድርጅቶች በድርጅታዱ ድረስ በመምጣት እናስረክባችኋለን። ብዙ አገልግሎት ነው ያለን። እኛ ጋር መታችሁ ስለ ዶሮ እርባታ የምታጡት አንዳችም ነገር የለም። በ0954 621324 እየደወላችሁ ከእኛ ጋር መስራት ትችላላችሁ። በሰፊው መጀመር የምትፈልጉ አቅጣጫውን አላቅም፣ ሰው የለኝም፣ እንዴት ላድርግ፣ ምን ኢንፎርሜሽን የለኝም ብላችሁ ብታስቡ እኛ ሁነኛ መፍትሄዎች እንሆናችኋለን። ስለዚህ እየመጣችሁ ስልጠናም አለን ሙሉ ስልጠና እየመጣችሁ ዱከም በአካል የምመጡ ከሆነ ዱከም ለሶስት ቀንም ለስድስት ቀንም አለ። በቀን ለሶስት ሰዓት ብቻ ነው ስልጠናው። እየመጣችሁ መሰልጠን ትችላላችሁ። 4500 ብር ነው። ሙሉ የዶሮ እርባታ በቄብም በስጋ ዶሮም በእንቁላል ጣይም በጫጬቶችም በመኖ ዝግጅትም እየመጣችሁ መሰልጠን ትችላላችሁ። እውቀቱ ኖሯችሁ ወደ ቢዝነሱ ብገቡ የበለጠ ስኬታማ ትሆናላችሁ። እውቀቱ ግን ሳይኖራችሁ ወደ ቢዝነሱ ባትገቡ ይመከራል። እንደኛ ብዙ ስላየን ብዙም ስራው ላይ ስለቆየን እውቀቱ ሳይኖራችሁ ወደ ቢዝነሱ ባትቀላቀሉ የተሻለ ነው ብለን የምናስበው። ስለተከታተላችሁ እጅጉን አመሰግናለሁ። ቲክቶክ ላይ አለን፣ ቴሌግራም ላይ አለን፣ ፌስቡክ ላይ አለን። ላይክ ፎሎ እያረጋችሁ ጆይን እያረጋችሁ ከኛ ጋር ቤተሰብ መሆን ትችላላችሁ። ቴሌግራም ግሩፕ ከፍተናል። የተለያዩ ጥያቄዎች የምትጠያይቁበት ግሩፕ ነው። እዛ ላይ ግሩፕ ላይ የዶሮ እርባታ ለጀማሪዎች ይላል። እዛ ግሩፕ ላይ እየገባችሁ ከኛ ጋር ማውራት ትችላላችሁ፣ ጥያቄ መጠያየቅ ትችላላችሁ። ሁሉም አዲስ ጀማሪ ነው። ስለዚህ በጣም ትጠቃቀማላችሁ። ግሩፓችንን ጆይን እያደረጋችሁ ከኛ ጋር መቀላቀል ትችላላችሁ ማለት ነው። ላይክ፣ ሼር፣ ሰብስክራይብ እና የደውል ምልክቱ መጫናችሁ እንዳትረሱ። ስለተከታተላችሁን አመሰግናለሁ። ሰላም።